عندنا زب عبدنا حاجة ما من يقعدن أو زي جوكر من يشيل بتاع بزوج زين كم سرعة بتاع ليونا بزوج زين ما هو سكافي منام سوق جاله متعمونا وقوم بداني تيجي مرة عند قلة سب تاريخ يبدت عند ملكته دنا نيجي ماله سمو بزوج كم جايل بتقبلني مير يجيو منامي يوم يشيت كيف وانا منامي أسايا سلسا كي منام نال سلسا جيزو يعني فلقة ماله تمشي لكامل السوم بجزاف قاعده عن الساهم على أنت بتشني عم تايو سل أنت ما تفون غير بتشيل سكزاري يا ما يتايو سل تدقفه أنت ملك عم سوون لم ملك عم تارق الله شو صوت زوره هنال سل زي ملك عم تارق الله شو نسوا ده هون مقوية فريم ددب هون مقوية هلا بتشو كده من الناس مسكر نسوا استاذ أنت ددب هون كتاو قال دنا إيد الله شو زور عندها ملكة فرستي يا زمن تدق مؤدنا إلى اللاجو قد ما مارا جيلا لهم مارا جيلا لهم سلا انديتي هنا بسر انده زباب دنال ما من نياقاتن دنا إلى اللهم مالت مدانا سندرو دنانين دنا إلى اللهم لمن من دنا ميادرق نقرال زور عندها ملكة فرستي نا دنا هورو متهت قديتا سكي مثلا أو زي جوكر من يشيل بتاع بزوج زين تمتن سرعة بتاع اللي هنا بزوج زين ما هو سكافي منام سوق جاله لما نايو الله مثلا ما تعمونا وقوم بداني تيجي مرة عند قلة سب تاريخ Is it just me, or is it getting crazier out there? It is certainly tense. People are upset. They're struggling, looking for work. These are tough times. Gini tamu no suh charla, anda hizbi tamu al. Anda suh gini dat edenya no akte miarbut. Na na tu suh gini tuanis. Happy face asa inji, lamun fitent kuat tralla. Fagat gemar itu kau destan mak gawat no gua dalil aso. Na bilah bejo atu bumi tu negro al lecuh, of course ya kau net dalam mana lamun. Kenanui, nyasak negro al loi. فیتن آت قاطر نام مایلی من کردم سب جمع روز که اونو متعارف کردم ولی تایی وزن نام فرقه این دزد کو میاس بل میاس درگ این وایرومنت نه درگیتی هلا استن دزد سالم نه وقتی مخلوق من شروع نارلوی آه دامن دبکالو آه یه ابدت عن تلویا تربون کجا عند ملكته دنا نيجي ماله اسمه بازوي دنا نيجي ميسو ده بده نو فيلم يدرجو لابد جال ماله اسمه وردي سلام منه ويزال كاس جباه من هي ما كجبا يجبا لها لما لابد جال ولا كاله ده مو وتشين بتاس كم تاو راسون شلون ربي كم تاو ده نا مدللين سكاران هي يا مدلو اگر هاي سكار ماله چاچی دنیا چو کلای جمرو که تاکلای مینیستری جمرو لیلو چو بوده چاو دیگه سکالوی سل بهم کمی چای لگه کبینی میری چیو منامی یه چی تکی تو آن منامی آسایه سل سر کی منام نال سل سر چیزه یعنی فلگان مال ماله تو من دنیا هم کردست یعنی بودای
ለምን ፈልጉት እቺን ለምን ግን ክብደት የሚሰጥ ይሁን እዚህ ጋር ይሁንች ሴት ስንተነክሶ ምናምን በቃ አሷን ካላገኘ ነውታለም ይባል የሚል ሰውየ 150 ሺህ ምናምን ሰው ያየዋል ፒዩ ሳይኮፓዞች ከላይ እንዳልኩ ከጠቅላይ ሚኒስትሩ ጀምሮ ሌሎቹም እንደዚህ በተዋረድ ትኩረት የሚሰጣቸው ሰዎች ስታያቸው ጤነኞች እኮ አይደሉም ጤነኝነት ስለ ሴንስ ኦፍ ሰልፋቸው ተበላሽቷል እኔ ድምጼ ከእህቴ የተሻለ ነው እህቷን ጂጂን እንደዛ ሰውነቷ ማለት ችግር መወፈር ችግር ሆኖት አይደለም ግን እንደዛ በቃ ጉስቁልቁል ብላ ምን አይነት ሰው ያቺ እህትዬ ምን ትላለች እህቴን ፎቶ አንስቶ መልቀቅ መጥፎ ማለት ትክክል አይደለም ብላ የራሷ መቶ ጤንነት ነው በጌታ ስም ዘማሪዎች ምናምን ያለው አሁን እሺ ስም አልቀስ ዘማሪ ስላቁ የሆነ እንትን ስር ገብቶ ጌታ ስም ማለት እንትን ይሄ ፐርሶኒፋይ አደረግነው ፊት ለፊት ያለው መልካችን በጣም ጤነኛ ነው ግን በውስጥ ሆኖ አሁን የምንለው አንተ ራስህንና አካባቢን የምትረዳበት ያ ሴንስ ኦፍ ሰልፍ የምንለው የማንነት መልክ ሌላ ሆኗል እና አታውቅም እንግዲህ ከማን ጋር ድል እያደረግክ እንደሆነ ማለት ነው ለተለት ስለዚህ ታምም ያለው ብሎ መድኃኒት መጀመር ነው የሚሻለው በዚህ ዘመን ድካም ትንሽ ማመን ይፈልጋል ያው ትንሽ ድካም አለ ደግሞ ያው ዝም ብሎ እንደ ጤነኛ ብቻ መንቀሳቀሳል ደካማ ነው ማለት አለፍ ይሄ እኮ ድካም አለብኝ እንደዛ ነው ባለፈው ኢንተርቪው ላይ ለማድረግ የሞከርኩት ይሄ ድካም ነበር ድካም ሳውራው ይሁን የጥንካሬ ስሜት ሁሉ ሲሰማኝ ያገኙት በፊት ጠንካራ ነኝ በመለበት ሰዓት ለካ ደካማ ነበር አሁን በትክክል ደካማ ነኝ ስል ትክክለኛ መጠንከርን ኤለመንቶች በውስጤ ትንሽ ትንሽ ፊል ማድረግ ጀምር እና ትንሽ ትንሽ ድካማችን ደግሞ ብናወጣው ደካማ መፍትሄ ይፈልግ ሁላችን ማለት ነው የማመን ትልቁ እረፍት ነው። ሽሽቱ ብዙ ዋጋ ያስከፍልሃል። ለምን እኔ አሞኛል ምን ችግር አለ? አሞኛል ስለተባለ የሚሰደብ ሰው አይታቀል? አተት የያዘውን ሰው የሰብሰብሰውን ሰድቦ አይታቀል? ይታዘንታል እኮ ሰው ታመም አሞኛል ካለ። አላመመኝም ብሎ ግን የህመም ሲምፕተሞች ዙሪያውን እያሳየ ካለ እና ደግሞ አሞኛል ብሎ አንድ ሰው ለመዳን በሚያረገው ጥረት ውስጥ ፍሬዎች እየታየ ካለ የትኛው ነው ትክክል? አሁን ክፋት የለውም እኔ እንትን ባይዘይ ኃጢአት ክርስቶስ በምድር ሳለ የሚጠራው ህመም ብሎ ለምንድን ነው ከእንትን ከኃጢአተኞች ጋር የምትውለው ሲሉት በሽተኞች እንጂ መድኃኒት የሚያስፈልጋቸው አለ ማለት ነው። ኃጢአት በሽታ ነው። እንትን ስሜትን ነው የሚጎዳው። ምንድነው ይሄ ያለህበትን ሰውነት ይጎዳዋል እንጂ ምን ታረጋለህ? እኔ ምን ማለት ነው አንተ ፈልገህ በዚህ በገላ ብታብድ እኔ ምን ታረጋኛለህ? ምን አገባኝ? ዝም ብለህ አረ በዚህ ልክ አርቀውና እግዚአብሔርን ያው ስጋ ምናምን እንደዚህ በአንተ ውስጥ የሚጠቀመው ጥቅም ያንተ ምስጋና ተጨማሪ ነገር ሰጥቶታል። አንተ ዝም ብያው አንድ ሚሊዮን ህዝብ ለአምስት ሰዓት ለአምስት ቀን እንዲያጨበጭብልህ ባረግ እስተላ ምንድን ነው ለዛ ዞር ነው እንትን ከኛ ከደካሞቹ የምስጋናና ምናምን ጆሮ እንዲያድርጎ እየጠበቀ እንዳለ ምናምን አይደለም። ለራስ ህይወት እንዲኖር ይፈልጋል። ታማሃልና ታምም ያለው ማለት እንዳውም መድኃኒቱን ወደ አንተ ይጠራዋል። ብዙ እኮ ለመድኃኒት ካመንክ እውነት እኔ ደህና አይደለሁም ካልክ መድኃኒት ተብሎ የተቀመጡ ነገሮች እኮ ሰውም እንትን ይልሃል ያቀርብልሃል ራሱ መድኃኒቱ ይመጣል እና እንደ ማለት አሁን ሱሳይድ ምናምን ሰማለን አይደል? በዛ እኮ እንትን ማድረግ ሳይቻል ሲቀር እኮ ነው ይሄ የሚሆን። ለምሳሌ ባለፈው አንስቼልሃል የካን ዲጄሊ ምናምን ብሎ እንደተነቀሰው ልጅ ምናምን እንደዚህ እናቴ ያላንቺ ባዶና ህይወቴ ምናምን አይነት ብሎ የተነቀሰው ልጅ እናቱ በህይወቴ ጣልቃ እንዳትገባ አይመለከተም እሱ ባጃጁን ሸጦ አሳክሟታል ኦልሞስት ኢንቨስተር አድርጎባታል ባጭው እና በህይወቴ አትግባ አይመለከተም ስትለው
ህይወቱን እድሜውን ቀልቡን ገንዘቡን ምናምን ኢንቨስት አድርጎባታል እና እሷ አሴት ናት እሷ የራሷ ፈቃድ ፍላጎት እሱንም ጨምሮ አለመፈለግ ነፃነቷ እንደሆነ አይቀበልም ውስጡ የሰውዬ ብትሞትበት ቶሽ እሷ ዞር በላለችው ብትሞትበት ፍቅረኛም እንዲህ ብቻ የተደገፍካቸው የለም የጣዖት ልክ መልክ ይዘው እንትን የመኖር ምክንያት የሰጡ ያንዳንዱ ነገርህን የምትሰዋላቸው እነዚህ በህይወት ያሉ የቤተሰብ አካልም ይሆናሉ ከዛ ውጭ የምትሰዋላቸው እነሱ ሳይኖሩ ሲቀሩ የመኖር ምክንያት ታጣለህ እንደዛ አይነት እንትኖች ነው የምታየው በጊዜ መቁረጥ ግን ይቻላል ከቆረጥከው ልክ እስር ቤት ውስጥ እንዳለ አንድ ግለሰብ ነህ አንተ ምንም የለህም ግን ምንም አልጎደለህም ስለዚህ አንተን ማስፈራሪያ የለኝም እንደዚህ ያረጋለውና ይሄንን አድርግም ልበት እንትና ዮሐንስ የዮሐንስን አንገት ያስቀላችው ሄሮዲያዳ የምትባል ሴት ዘፍና የሱ የዮሐንስን አንገት የቆረጠው ንጉስ ሚስት የሷ እናት ስለሆነች ነው ምን እንዳደረግልሽ ትፈልጋለሽ አላት አንገቱን ቆርጣስተኝ አለችው እሱ ያንን ለማድረግ አልፈልገም ነበር ግን ሚስቱ የሷ እናት ስለሆነች ያለችውን አደረገ ምን ማለት ነው ዝንድናው ስጋው ምን ያህል ማያምንበትን ነገር እንዲያደርግ ኃይል እንደሆነ አየ የሚገርም ደግሞ እኮ ልክ በዚህ መንገድ እንደ ህፃን ልጅ ከወላጆቻችን እውቅና ምናምን ማንጠብቅ እና ያደግን ጺም ብቻ ሳይሆን መንፈሳችንም ያደገ ሰዎች ስንሆን ለወላጆቻችንም ሳይቀር አሁን ከኖህ የተነሳ ሙሉ ቤተሰቡ አልዳነም ከአብርሃም የተነሳ እኮ ሚስቱና ልጆቹ ምናምን ከግለሰቡ የተነሳ በትክክል ራሱን በመጥላት ሳይሆን እንደዚህ አሊኔት ካደረገ ከለየ መንፈሱ ከሱ የተነሳ እኮ ደግሞ ሙሉ ቤተሰቡ ይድናል የእነሱ ሳይጠየቅ ማለት ነው ባታዩ የምትቆርጠው ሴንስ ኦፍ ሰልፍ ነው የሚጠፋብህ ስትቆርጠው ትታመማለህ ትደነግጣለህ ለምን የሚወዱን ሰዎች ስለምታጣ የምትወደድ እንደሆን ካታሰብም እና እዚህ ውስጥም ማየት ይቻላል ሴንስ ኦፍ ሰልፍን በገዛ እጅህ እየቆረጥከው ከመጣ ቀስ እያለ መንፈስህ ከማን ይጠይቃል ማን እንደሆነ ከፈጣሪው ማለት ነው እንትና ማን ነው ያዕቆብ አባቱን ሸወደ ወንድሙን ሸወደ ከዛ አጎቱን ሸወደ ከዛ እግዚአብሔርን ታገለው የሸወደው ሳይሆን ታገለው እሱን ባጭሩ ግን አሸነፈው የሚገርም ራሱ ስላለ ነው እግዚአብሔር አንተ ሰውንም እግዚአብሔርም ታግላል አሸንፋልና ያዕቆብ ሳይሆን እስራኤል ትባላለህ ታግልን አለ እኮ አሸንፍን ማለት መጨረሻ ላይ እግዚአብሔርን ነው የምትጠይቀው በተሰበተሰ መጨረሻ ላይ እኔ ማነኝ ነው የምትለው ባየው ቀደመው ቪዲዮ ላይ ስንሰራ ካስታወስክ ሰዎች እኔ ማን ይሉኛል ብሎ ሴንስ ኦፍ ሰልፍ እንዴት እንደሚደራጅ ያሳየን የሆኑ ሰዎች የሆነ ሰው ይሉታል እሱ በደንብ የማያውቁት የቀረቡት ሰው ግን ፈጣሪ ማን እንደሚለው ስለሱ ነገሩት እሱ ደግሞ ራሱን የሚልበት የትንትና እንትን አለ ሶስቱ ሲደመር ማለት ነው ሴንስ ኦፍ ሰልፍ እኔን የሚጠሉኝ ሰዎች እንዳሉ አውቃለሁ ስለማያውቁኝ ይሆናል ወይም የሚጠላ ነገር ይኖረኛል ንድፍ የሌለብኝ አይደለሁ ከዛ አንተና ሌሎች ደግሞ በጣም ቅርብ ለሆኑ ሰዎች ማን እንደሆንኩ የምታውቁበት የራሳችሁ ሚዛን አላችሁ ያ በጣም ራሴን ሆኜ ምናምን ስቀርብ ሊኖረኝ የሚችለው መልክ ነው ልትነግሩኝ የምትችሉት ስለዚህ እሱን እኔ እናንተ ምትሄዱ ትወዳላችሁ እኮ አላቸው ከ5500 12 ሲቀሩ ሌሎቹ ጥለው ሲሄዱ የመጣበት ድረስ ነገራችሁ ስጋዬን ብሉ ደሜን ጠጡ አለበለዚያ ህይወት የላችሁም ሲላቸው ሌሎች ሸሹ 12 ሂዱ እናንተም ማለ እኔ አንተ ወይም ሌሎች ዙሪያ ያሉትን ሰዎች እኔን እንድታመልኩ ወይም እኔንትን መሄድ ይችላላችሁ አለ እንደምታውቀው እውነቱን አገፍታለሁ ካልተመቸኝ ነገሮች ልካርሉን ተው ምናምን ላለው አብረን እናድጋለን እንጂ አንተ እኔን መስለህ እኔ መደናቆር አልፈልግም ልክ ይኮ እንደማለት ነው ልክ ባዶ ቤት ስለዚህ ልክ እንደዛ 12ቱንም ሂዱ ሲላቸው አንተ ጋር ህይወት አለ አሉት እኔ ጋር ህይወት አለ ልል አይደለም ግን በዛ ልክ ሰዎችን መርት መስጠት አለብን ይሄንን በቃ እንግዲህ እኔ ምን ላድርግሽ ይሄንን ወይ አግዙኝ አብረን እንድግ ወይ ካልሆነ በቃ ይሄን ነኝ እንግዲህ ምን ላድርግ የምትለው የምትልበት የመጨረሻዋ ገመድ ድረስ መምጣት አለብን የለም ገባ ጫፏ
ከዛ በኋላ ነው ትክክለኛው መልክህን የሚናገሩት። ዲ ሴንስ ኦፍ ሰልፍ ላይ አንዴ ራሴን ምናወራ የምችለው እንዲህ ሳስብ ነው። ተጠጋግሞ ነው ስለቆሙ ችግላ አላማትም ቃል ጀገር ተጠጋግሞ የነበረ የቆምኩት ምናምን ወይም ቤተሰብ ጋር ስላለው የሆነ ስለማጨስ ምናምን አይደብረኝም። ወይም ጓደኞቼ ስለማገኝ ምንም አይሰማኝም። ሙዚቃ ምናምን ስለምገፍት ምንም አይሰማኝም። እና በቃ እንዲህ ነው የሆነ ደጋግፎ የሚያቆሙ የሆኑ ነገሮች። ሰው ደግሞ ብቻ የተፈጠረ ፍጡር ነው እና እነዚህን መበጠስ ማለት ትክክለኛው ራሱ የመመለስ ነው። አሁን ባለፈውም ስናነሳው ወደዚህ እንዲህ አይነት ደግሞ ፓዝ የጀመሩ ሰዎች ፊሊንግ ለውጦች ይኖራሉ፣ ፔን ይኖራል፣ ፍርሃት ደግሞ ይኖራል። አሁን ስለ ፍርሃቱ እንድናነሳ ነው እና ወደ ራስ ደግሞ ማየት ለቃ ፔን አለ ጤና እና የሆነ ፔን አለ ወደ ራስ ማየት እንዲህ የራስ ወደ ራስ መመለስ አያሉ የሆኑ ፊሊንጎችን ፍርሃት ጋር እናነሳ ገብቶኛል። እንትኑን እንዴት መሰለ ለምን እንደምትፈራው ለምን እንትን እንደምትል ታውቃለህ? ቅድም እንዳልከው አሁን አንተ በታፋ በወፈረና በቂጠ መተለቅና ታፈር ነበረ። እኔ ቂጥ የለኝም ታፋ የለኝም ነገር የለኝም እና ከታች የሚጨርሻ ከአንትን አሹ አሁን ተመልከተው። አንተ አራስ የሚያደርጉ እኔ በምፈልገው ነገር ነው። እኔን አራስ የሚያደርጉ አንተ በምትፈልገው ነገር ተመልከተው። አሁን ጓደኞቻችን የሰጡን አሁን ለማስመስከር እኔ ተቃራኒ ያደረግኩ እያልኩ ተቃራኒ አድርጊ አንተም ለመግሳት አድርገ ሊሆን ይችላል አላውቅም። ወደዛኛው ሼፕ ለመመለስ እነሱ ትክክል ወዳሉት በእኔ በኩል ሲመጣ እኮ አንተ ትክክል እነሱ ትክክል ያሉት እኮ እኔ ጋር ስህተት ነው። ተመልከተው እንደዚህ ተጠጋግኖ ጓደኞቼ የሚሉኝ እቺ ሰውዬ በጣም በቃ ስምተዋ ደስ ይላል ና ወይም ሳክሷ ደስ ይላል ና ይለዋላል። ያንን ለማስጠበቅ ሁል ጊዜ ቋሚ ኮሜዲያን ሆነው የሚኖሩ ሰዎች አሉ። ከመድረክ እንደወረዱ የሚረሱ መድረክ ላይ ኮሜዲ ና ያቀርቡ ይሆናል። ከወረዱ በኋላ ዝም በል እንጂ እንደ ከሰው ጋር ተጫዋል። ሰዎች መደበርም መብት አላቸው። አንተ ጋር ምት በቃ አበሳችን ያሳየናል ካልቀለድኩ ሁሉ ነገር እና እንደዚህ ልክ ነህ ተብለህ የተሰጠህ ነገር አንተ በጠስከው ማለት የሆንከውን ነገር ምን ማለት ነው? ልክ ጋኑ ኖሮ ጠጠር አለችው ጠጠሩን አነሳበት ማለት ነው። ጋኑ ያለ ጠጠሩ እኮ ይወድቃል፣ ይሰበራል። አሁን ከተሰበረም ይሰበራል ነው እያልክ ያለው። ይህ ከባድ ድፍረት ይፈልጋል። ያችኑ እያስመሰከርክ ለወላጆች በጣም ታዛቢ ልጅ በእነሱ እውቀት ልክ የሚሰግር ያልደረሱበትን ሄዶ የሚያመጣ ልክ እንትና በዛብህ የፍቅር እስከ መቃብር ላይ ዲያቆን አድርገውት አይደል ምናምን በጣም እኮ እንትና ወደዳትና ግን ድቁና አይፈቅድለትም እሱ። ከዛ ደግሞ የድሃ ልጅ ነው እሱ፣ አይ ቡርዣ የሀብታም ልጅ ናት። ስለዚህ መካከላቸው አይፈቅድም። ካልቸሩ በጣም ጨካኝ ነው። ፊታውራሪ መሸሻ ያቸው በጣም ጨካኝ ናቸው። ጭካኔያቸው ካልቸር አድርገ አስበው በጣም ጨካኝ ነው። አይሆን በቃ በእነሱ የባላባት ልጅ ከባላባት ልጅ እንጂ ከአንድ ተራ ቤተክርስቲያን እውቀት ብቻ ከሚያውቅ ልጅ ጋር አይደለም። ሀብት ሊኖረው ይገባል። እንደዚህ እንደዚያ ሁለቱ ጨክነው ያንን ሊያደርጉ ሲሞክሩ እስከ መጨረሻው ድረስ ሞት ነው የገጠማቸው። አብረው አልሰገሩም። እና ቤተሰቦች በአንተ በኩል ክፉ ሆኖ አይደለም፣ በአንተ በኩል መንካት የሚፈልጉት የሆነ የዓለም ክፍል አለ። እነሱ ያላገኙት ለአንተ ሲል የከፈሉት ነው። ትዳር ብለው ልጆች ብለው የምትበላው የምትለብሰውን ሊያመጡ ሲሉ ቢያደርጉት ደስ እያላቸው፣ ግን ያላደረጉትን ነገር በአንተ በኩል ይሞክሩታል። አንተ ደግሞ የገዛ ፍላጎት ሊኖር ይችላል። ዋታይሚ ከቤተሰብ እንዲህ ከጓደኛ ከጫጫ በፋፍራ ምናምን ብለው የገነቡት ከዛ የሆነ ካልቸሮች ደግሞ ይኖራሉ።